ምርጫ የለንም። ምርጫ የለንም። አካባቢያችን ላይ ወጣቱ የሚሰራባቸው ብዙ ፋብሪካዎች ነበሩ። እነዛ ፋብሪካዎች አጥተናል። አላሰብነውም ነበር። ይሩ ከዚህ ዳኒ ገራ ወልቲ ጂቢ ሰጥቷን ፈኒ ሞቱማን ከነ ፎርማታ እትከኝ ባባቾ ስራ አጥቶ ቁጭ የሚል አምሮ የሰይጣን መደብር መሆኑን ማንንም ሰው ያውቃል። በዛ ምክንያት ፖለቲካ ፓርቲዎች ወጣቱን እንደ መሳሪያ ተጠቀሙበትና ግጭት ሊያስነሱ የሚችሉ በርካታ ጉዳዮች ቢኖሩም ከተግባቡ ከተዋወቁ አብሮሻይ ቡና ካሉ በኋላ ግን ማረግ ያለበትን ነገር ማስተላለፍ ያለበትን መስራት ያለበትን ነገር ዘር ቋንቋ ሳይለይ